በቀዳሚ ከሰዓት እንግዲህ በተለያዩ ጉዳዮች ዙሪያ የተለያዩ እንግዶችን አምጥተን እዚህ ስቱዲዮ እንደምንጋብዝ ይታወቃል። ለዛሬ እንግዲህ የቀድሞ ሰራዊት አባል ናቸው ወታደር ማርቆስ ቶሎሳ ይባላሉ። እንግዲህ አገራችንን ለመጠበቅ ከዚህ ቀደም በተደረጉ የተለያዩ ጦርነቶች ውስጥ ተሳትፈው ሁለት እጃቸውን አጥተው አሁን እንግዲህ በጣም አስቸጋሪ በሆነ ሁኔታ ውስጥ ቤተሰብ እየመሩ ይገኛሉ። ወታደር ማርቆስ ቶሎሳ እንኳን ደህና መጡ ወደ ስቱዲዮ። ደህና ቆያችሁ? እንዴት ነው? ሰላም ነው? እግዚአብሔር ይመስገን። ሁሉ ነገር ሰላም ነው? ሰላም ነው። አዎ፣ እንግዲህ በጦርነት ላይ ሳሉ ሁለት እጆን አጥተዋልና እስቲ ቀድሞ ስለነበረው ህይወቶና አሁን ስላለው ህይወቶ እንዲያጫውቱ ነው እኛም የጋበዝነውና እስኪ ያጫውቱ። ከ9ኛ ክፍል ከደረስኩ በኋላ ነው ወደ ምድር ጦር መሐንዲስ መምሪያ ተቀጥሬ ወደ 87 ዓመተ ምህረት የዘመትኩኝ። የት ነበር ይማሩ የነበረው? ትምህርት ቤቱ ልጅነቱን የት እንዳሳለፈ? እንግዲህ የክፍለ ሀገር ልጅ ነኝ። እንግዲህ እዚህ ላይ እዚህ አዲስ አበባ ውስጥ አይደለም ግን ሃይ ስኩል የጨረስኩት እዚህ አዲስ ከተማ ውስጥ ነው። እንደዚህ ከተጎዳው በኋላ ከተመታው በኋላ ማለት ነው እና ከዛ ያው ወደ ጦር ግንባር ከተቀላቀልኩ በኋላ ከሶስት ዓመት በኋላ በሁለት እጆቼ ላይ ያው የፈንጂ ሁኔታ ደረሰብኝ። በዚህ ሁለት እጆቼ ላይ በጉዳት በመድረሱ ያው ወደ ጀግኖች አምባ ገባው። ጀግኖች አምባ ወደ አራት ዓመት ቆይቼ ከዛ ባለኝ ችሎታ የመዝገበ ያዝ ቡክ ኪፒንግ የሚባለውን በአድቫንስ ሰርቲፊኬት ተመርቄ ወጣው። ከዛ ስራ ላይ ተሰማርቼ በአርቲፊሻል እየሰራው ማለት ነው። በዛን ጊዜ መንግስት ያመጣና ያሰራልን ነበር። በኋላ ወያኔ ስገባ ቆመ። አርቲፊሻልም እየተበላሸ አስቸገረኝ። ከዛ ያው ስራ ላይ ከተሰማረ በኋላ መንግስት በጊዜው የነበረው ቤስት ቅድሚያ ሰጡኝ። ከዛ አንድ ሁለት ሶስት ዓመት ከወንድሜ ጋር ከኖርኩ በኋላ ትዳር ያዝኩ። ትዳር ከያዝኩ በኋላ የሶስት ልጆች አባት ሁኜ ከዛም ያው በመንግስት መስሪያ ቤት ተቀጥሬ ለ37 ዓመታት ያህል አገልግዬ 2011 ጡረታ ወጣሁኝ በስርዓት። ከዛ እንግዲህ ያለው እየተቀመጥኩ ያለው ወደዚህ ወደ የቀድሞ የኢትዮጵያ ሰራዊት ድጋፍና ልማት ማህበር አጋጣሚ ለማስገባ ሄድኩኝ። እዛ አዩኝ። እዛ ተመዝግቤ እንግዲህ አንዳንድ ሁኔታዎችን ስለ ታሪኬ ስለ አሳለፍኩት ሁሉ አስጫወትኳቸው። ከዛ ከነሱ ጋር በአሁኑ ሰዓት በመስተንግዶ ያገለገልኩ እገኛለሁ። አውደ ውጊያው ላይ የነበረው ነገር ምን ይመስል ነበር? የት ነበር ቦታው? በምን አይነት ሁኔታ ውስጥ ነበር? የትኛው ጦርነት ነው? መጀመሪያ ሀብዬ ጦርነትን የከፈት ነው። የምስራቁ ድል ወደ ሰሜን ይደገማል በተባለ ጊዜ ሰኔ 27 በመረብ ወንዝ አካባቢ አደዋ ዙሪያ ተነስተን ወደ አዝመራ ስንገሰግስ ነው እንግዲህ ጦርነቱ የጀመርነው ኦፕሬሽን ተብሎ። ከዛ ያን 71ን 72ን አዝመራ ዙሪያ ቆየን። ከዛ ማከል ወንድሞቻችን በመሃል በብዙ አለቁ። ከኔ ጋር የሚሄዱ አለቁ። አልቆ የተወሰነ ሰው ሲተርፍ እኔ ተመታው መጣው። ከዛ እንግዲህ 71 72 ውጥረት ውስጥ ነበርኩኝ። ብዙ ጓደኞችም አልቋል። 73 74 ተመትቼ ከዛ ወጣው። ከዛ ሆስፒታል ገባው። ሙቼ ከሶስት አራት ቀን በኋላ ነፍሴን ያወቅኩኝ። ምክንያቱም እንደዚህ እንደያዝኩ ነው ፋንጂ በኔ እጄ ላይ ፈነዳ። ከዛ ሁለቱን እጄን ይዞ ሄደ። በዛ እንግዲህ ፌንቱኜ በዛ ቀረ። ሶስት ቀን በኋላ ነፍሴን ያወቅኩኝ። እንዲሁኜ ከዛ ወጣው። ነፍሴን አላውቀውም። አስመራ እንደመቼ እንደወሰዱኝ ሄድ እንደገባው አላውቀውም። በአውሮፕላን ነው ከዛ ቦታ አልጌና የሚባል ቦታ ነው። ከዛ አስመራ እንደ ወር ከቆዩኝ በኋላ አዲስ አበባ መጣው። አዲስ አበባ ለተወሰነ ከአንድ ወር በኋላ ጀግኖች አምባ ገባው። ጀግኖች አምባ ገብቼ ደግሞ ከኔ የባሰውንም አየው። ተጸናናው ሰውዬ ተመለስኩ መጣው። እየዳንኩ መጣው። ሰው የሆንኩ መጣው። በቃ አልኖርም እያልኩ ተስፋ እየቆረጥኩ ነበርና አይዞ ሁሉ አንተ ብቻ አይደለም አንተ ነገ አርቲፊሻል ተሰርቶልኝ ሰው ትሆናለህ ትማራለህ ምናምን አሉኝ። እየተጸናናው መጣው። ዛጥ ያለው እንክብካቤም ከፍተኛ ነበረ። ከዛ እንግዲህ ያልኩ ሁለት ዓመት ዝም ብዬ ዘናኑኝ ነበረ እያዘናኑኝ ነበረ። እዛው አካባቢ 75ና 76 በቮኬሽናል ትሬኒንጉን ያው ተፈትኜ ትምህርቴን ቀጠልኩ። ቮኬሽናሉን ሁለት ዓመት ተማርኩ። በኋላ ተመርቄ ከዛ ወጣው።
ከዛ ራ ላይ ሌላ ቦታ መደቡኝ እዛ ቆየው ከዛ ያው ቀድማ የሰጠን ነበር እኛ አንዴ የጦር ሜዳ ጉዳተኞች በጣም ክብካቤ ይደረግላቸው ነበር ይደረግልን ነበር ከጀግኖችም ባደሞ እንደገና ማለት ነው ህዝቡም ያዝንልን ነበር በዛን ጊዜ ማለት ነው እንደዛሬ ሳይሆን ከዛ ያው ትዳር ቤት ተሰጠኝ ቤት ቀድማ ተሰጠኝ ትዳር ያዝኩ እግዚአብሔር ይመስገን ሁለት ሴትና ያንድ ወንድ ልጅ አባት ሆኛ ሆኛ እነሱ ማድገው እንደናንተ ናቸው አሁን ሰዓት ያው ትልልቅ ልጆች አሉ አዎ አዎ እና ባሁን ሰዓት ደግሞ እንግዲህ ዝም ብዬ ጥሯታ ወጥቼ ወዲያው ደስ ይዞ ያዚህ የቀድሞ ኢትዮጵያ ሰራዊት ድጋፍና ልማት ማህበር ሄጄ ልመዝገብ በዛው ቀረው ከዛው እንግዲህ እየታግዜና ደስሉኝ እሺ ያልኳቸው እኔ ሌላ ደሞዝም ሌላ ምንም አልጠየቅኳቸውም ከዛ እነሱ ጋር ነው ያለሁት ሶስተኛ ወሬን ይዤ ያለሁ በዛ መልክ ነው እንግዲህ እስካሁን ያለሁት እና ለማርባሬ ለሌላ ተናሳውበት ቃል ገባበት አላማ ለወደፊት ምቀጥላለሁ ማለት ነው ለማህበር ግን አሁን ጋሽ እርሶ እጁን ሳያጡ ጆ ያለ ያሳለፉት ህይወት አለ ብዙ አስቸጋሪ አልነበረም እጁን ካጡ ደግሞ አስቸጋሪ ህይወት አሳልፈዋል በጣም እንደው እጁን ካጡ በኋላ በጣም ያስቸገሩ በጣም የተፈተኑበት ነገር ምንድነው በጣም እንደው በቃ አቃተኝ የሚሉት ያስቸገሩት ነገር ምንድነው እንግዲህ መልካም ስቲል አሁንም ቢሆን አንድ ጊዜ ችግር ኖራል እንኳን እኔ አንድ ጅም ይቸገራል እንኳን ሁለት ጅም አጣት ማለት ነው ያው በትግስት በማቻል ራሴን እያጽናናው ይወጣበታለሁ ችግር የለም ማለት አይደለም እንኳን እኔ ሌላም ይቸገራል ብዙ ነገር አለ እንደፈለኩ የመብላት እንደፈለኩ የመሽናት ሁሉ ችግር አለ ራሱን የመቆጣጠር ሂደት አለ እስቲ ስለ ትዳሮ ስለ ልጆቹ እንዴት አሳደጓቸው ትዳር እንግዲህ ስራ ካያዝኩ በኋላ ነው ያገባው እየሻለሁ 3 አመት ከኖርኩ በኋላ ነው ያገባው ከዛ ወዲህ በአመቱ ሴት ልጅ አገኘው ቀጠልኩኝ ሴት ልጅ አገኘው 3ኛ ወንድ አደረኩኝ ከዛ እንደሱን እንግዲህ ባለችኝ ደሞዝ እያሳደግኳቸው እያስተማርኳቸው ዛሬ እግዚአብሔር ይመስገን ያው እነሱም ራሳቸውም ችሎ እኔንም አልፎ አልፎ እየቻሉኝ ከኔ ጋር እየመጡ እያጸናኑኝ እያበረታቱኝ ነው ያሉት። ትምህርት የተማሩት የጀግኖች አምባ ከገቡ በኋላ እንደሆነ ነግረውናል። የቡክኪፒንግ ትምህርት በአርቲፊሻል እጅ ነበር የተማሩት ማለት ነው? አዎ በአርቲፊሻል እጅ ነው። 74 ነው ተሰራልኝ አርቲፊሻሉ። ከውጭ እየመጣ ማን ያኔ መንግስት ያመጣ ነበር አርቲፊሻል ይመጣና እዚህ ጳውሎስ አካባቢ ነው የሚገጣጠመው። እና በዛ ነው እንግዲህ በዛ 6 ወር ከፈረንጆች ጋር ተለማመርኩኝ እኔ ትንሽ ላንጉጅ ይችላልው እና ፈረንጆች ጋር 6 ወር ጽሁፉን ምናምን እየጻፍከኝ ጻፍሉኛል እየጻፍኩ ያርሙልኝ ፈረንጆች ነበሩ ቡልጋሪያ ራሽያ ምናምን ነበሩ ማለት አርቲፊሻል እጅ ይጽፋል አው በሚገባ ካንተ ባታች አልጽፍም ባረክ ይገርማል ፍጥነትም ቢሆን እኔ ክላስ ውስጥም አክቲቪቲ ነበርኩኝና አነበረኝና አንድ ሁለት ተማሪ ነው ሰማሪ ኖቲስ ዘጠኝ ከኔ መገደል አንድ ወይ ሁለት ተማሪ ነው የሚጨርሰው ከደቀን ብሎ አንድ ራይቲንግ ችግር የለብኝም አንድ ካያስኩኔ እንትንላለውና ከዛ እንግዲህ ትምህርቴንም ያው ከዛው በአርቲፊሻሉ መስሪያ ቤት ኖርማል እየሰራው ደረሰኝ ቆርጣለሁ በአርቲፊሻሉ ካርቦን አስገብቼ ደረሰኝ ቆርጬ ብዙውን ጊዜ ስምሪት ክፍልም ሰርቻለሁ የእቃዎች ገቢና ወጪም ሰርቻለሁ ሞዴል 21 22 የሚባል ሰርቻለሁ ሁሉ ሰርቻለሁ ሌላም አለ በብዛት አለ እና በአርቲፊሻል በኩል በጽሁፍ በኩል ምንም ችግር አጋጠመኝ የለም እችላለሁ አሁን ከጊዜ በኋላ ትንሽ ጦረታ ከወጣ በኋላ አርቲፊሻል አሮጄ ቅድም እንደጠቀስኩ ሁሉ ደግሞ ከፈረንጆች ጋር ኮሚኒኬሽን ስላለኝ አርቲፊሻል ያመጡልኝ ነበር አርቲፊሻሉ ታዲያ ለምን እስካሁን የለም? ለምን አልቆየም? አረጃ ከአገልግሎት ብዛት ያረጃል። መቀየር አለበት። መቀየር አለበት። ገመድ አለ። ክሮስ ማልቲፕሊኬሽን ነው። ከግራ ወደ ቀኝ እንዲያነግታለሁ። እዚህ ጽፋለሁ እንደዚህ ነው። በሬና እንደፈለኩ ይባላበታለሁ። በማንኪያ በምናምን ጾም ችግር የለም። ምን ችግር የለም። ሽንት ቤትም እንደፈለኩ ነው በሱ። እና በዛ የተነሳ እንግዲህ ከዚህ ደረጃ ላይ ደረስኩኝ። እንግዲህ አሁን አርቲፊሻል እጅ ቢመጣ እንደ በፊቱ መስራት ይችላሉ ቢደረግ ነው? ምን መሰለሽ ሰውነቴ እንደ በፊቱ አይደለም። አርቲፊሻል ያሁኑ በፊት የነበረኝ አርቲፊሻል በአሁኑ ሰዓት ሰፋብኝ። ሰውነት ትንሽ ቀነሰ። ስለዚህ ስፕሪንግ ውት ትንሽ አይከፈትም አይዘጋም እንደ በፊቱ ማለት ነው። እንደገና አርጅቷል።
እና ግን ባዚሊክ ተለክቶ ተሰራልኝ ሜቢ ይችላል እንጂ በዚህ በጽሁፍ መቅሉ ምንም ችግር የለብኝ ማለት ነው። ወታደር ማርቆስ ቶሎሳ እንግዲህ ለሀገር ጉዳይ ለሀገር ክብር ለሀገር ነጻነት ሲሉ ሁለት ጆን አጥተዋል። እርግጥ ያገር መስዋዕትነት የራሱ የሆነ ክብር ዝና እንዲሁም ደግሞ በልብ የሚሞላ ነገር ቢኖረውም እንኳን አካል ጎሎ አይደለም አካል ሳይጎልም ኑሮ ከባድ ነው እናውቃለን። አንስ ያለው ነገር ደግሞ እንዲመለስልዎ እኛም እንመኛለን። አቶ ሰለሞን አማራም ከእንግሊዝ ሀገር ያው ከኛ ጋር ያሉት ከሳቸው ጋር ደግሞ የተወሰነ ሙያዊ ቆይታ ታደርጋላችሁ። መልካም መልካም። ከወታደር ማርቆስ ቶሎሳ ጋር ያደረግነው ጫውታ እንደቀጠለ ነው። በዛሬው ውይይታችን እንግዲህ ዋናው አላማ መሳቸው እዚህ ስቱዲዮን ስጋብዛቸው መተው የህይወት ተሞክሯቸውን ወይ የጎደለባቸውን ነገር ብቻ እንዲያወሩ አይደለም። ትልቁ አላማችን የጎደላቸው ነገር ይሟላ ዘንድ ነው። እሳቸውም በህይወት ውጣ ወረዳቸው የነገሩን ነገር አለ። ስለዚህ ምን መደረግ አለበት ወደሚለው ወደ መፍትሄው ሐሳብ ነው የምንሄደው። ስለዚህ በቀጥታ ከአቶ ሰለሞን አማረጋ ውይይቱን እናደርጋለን ማለት ነው። አቶ ሰለሞን አማረ ከሀገረ እንግሊዝ እየሰሙን ነው? እየሰማው ነው። መልካም። በቅድሚያ በጣም ነው እናመሰግነው አቶ ሰለሞን አማረ። ከአቶ ማርቆስ ጋር እስቲ አንዳንድ ሐሳቦችን ተለዋውጡ። መስመሩን ለእናንተ እንልቀቅ። እንዴት ናችሁ ጸጊ? ዮናስ በድጋሚ እንዲሁም እንግዳችን አቶ ማርቆስ እንደምን አላችሁ? ስለአገኘዋችሁ ደስ ብሎኛል። በጣም አመሰግናለሁ ስለጋበዛችሁኝ። እናመሰግናለን። እሺ አቶ ማርቆስ እንደምን አሉ? እግዚአብሔር ይመስገን ሰላም ነው። ደህና ነዎት? ይመስገን። በጣም ጠንካራ ሰው ነዎት። እጅግ በጣም ብዙ ህይወትን የሚያስተምሩ ሰው ነዎት። እውነት ለመናገር ያው ከሞላ ጎደል ችግር ቢኖርም ችግርን አሸንፈው እንደዚህ በራስ መተማመንን ተስፎ ነው ሲያወሩም እነሱን ማገር በጣም ደስ ያለኝ። ትክክል ሰምቻለሁ። እናመሰግናለን። እስቲ የእጆትን የጉዳት መጠን አርቲፊሻሉን ካቆሙት ምን ያህል ጊዜ እንደሆነ መጀመሪያው የነበረው አርቲፊሻል አሁን በምን ሁኔታ ላይ እንዳለ አጠራርገው ይነግሩኛል? አዎ ነግራለሁ። እንግዲህ ምን መሰለህ ክብደት አለው ሰውነት ደሞ እንደ ድሮ እንደ መጀመሪያው አይደለም እየቀነሰ ይሄዳል። በዛ በዛ ምክንያት ነው አስቀመጥኩኝ። እና አሁንም ደግሞ ቢሆን እኔ አርቲፊሻል ባገኝ ይህን ያህል የመደበኛ ስራ የጽሁፍ ስራ ስለሌለኝ እንደ በፊቱ ይህን ያህል ስራ አርቲፊሻል ተሰርቶልኝ አርቲፊሻል አድርጌ ምን እንደምሰራም አላማ የለኝም። ስለዚህ አሁን ምንድን ነው ምን የምፈልገው ባይሆን በአርቲፊሻሉ ምትክ እኔ የምፈልግበት ምንድን ነው አሁን ያለሁበት ቤት ጣራው የ60 አመት አካባቢ ነው። ቆርቆሮ ተበጣጥሶ ቁጭ ብሏል። ኮርኒሶቹም ያው ዝናብ ያስገባ ተበላሽቶ በጣም በማያስጠላ ደረጃ ላይ የሚገኘውና እንደዛ አካባቢ እርዳታ ቢደረግልኝ ይሄ ነው እንግዲህ የምፈልገው እንጂ በአርቲፊሻል በኩል ከእንግዲህ ወዲህ እኔ 63 አመት ሆኖኛልና በአርቲፊሻል እንትን ፎከስ አላደርግም ማለት ነው ለማግኘት። ግን በህይወቴ እስካለች ድረስ ቀኔ እስከምትደርስ ድረስ ያለውበት ሼልተርን ቢስተካከልልኝና እርዳታ አግኝቶ ኢትዮጵያውን ረዱት እንዲህ አካላል ደንበር ተብሎ በማህበረ መኩልም ቢሆን ድጋፍ ተደርጎልኝ ያለችን ቀሪ ህይወቴን ቢገፋ ደስ ይለኛል ማለት ያልፈለገ ነው። አቶ ማርቆስ ልክ ነው። ምንድነው አሁን ያሉትን ነገር በሚገባ አስፈላጊ ጉዳይ ነው። ምክንያቱም አሁን የጥሮታ ዲሜ ላይ ነው ያሉት። በጣም ረጅሙን አመት ታግለውም ህይወትንም ታግለው አሸንፈው በአርቲፊሻሉም ሰርተው ጽፈው እንዲያውም ወይል ፎሬን ቋንቋ ተናጋሪ ነው ይጽፋሉ። ተከክ ይሄን ሁሉ አመት ሰርቼበታለሁ ነው እያሉኝ ያለው። which means ይሄ ጥሩ ነው ለሌሎች ሰዎችም አስተማሪ ነው። ተከክ ቢሆንም ግን አሁን እኔ አድምን ደምክር ነገርም እንትንባረከው መጀመሪያ በማቴሪያልና በፋይናንሻል በኩል ያለውን በዚህ በኢኮኖሚ ሰፖርት በኩል ያለውን ብናወራበት በጣም ደስ ይለኛል። ታቂ ምንድነው እኔ የማያቸው ነገሮች አሉ። አሁን እነዚህ በተለይ የቀድሞ ጥርስራይት አባላት ነው ተን የቀድሞ ጥርስራይት አባላት አሁን ራሱ ለሀገር መስዋዕትነት እየከፈሉ ያሉት ካለፈው ከዚህ ከኢትዮኤርትራ ጦርነት ጀምሮ ወደዚህ ኢቭን የቲፒኤልኤፍም ታጋዮች ሊሆኑ ይችላሉ
ማንኛውም ኢትዮጵያ ውስጥ ያለው በዚህ በውትድርና በኩል አልፎ ለሀገሩ አካሉን ሰውቶ ደሙን አጥንቱን ከስክሶ በህይወት የተረፈው የጦሩ ክፍል የሚፈሩ ክፍል በጣም እየተረሳ ነው ያለው። ማንንም ሰው ያስታውሰው አይደለም ያለው ተከከለ ተከከለ። አሁን እኛ አባት አቶ ማርቆስን ያሳሰባቸው ነገር ካሁን በኋላ በቃ ምንም ተስፋ የሚያስቆርጥ ነገር ላይ ነው ያሉት ማለት ነው። አርቲፊሻሉን አደረኩት አላደረኩትም ለኔ ምንም ፋንክሽን የለውም ነው የሚሉት። ያ የሆነበት ምክንያት ኦሬዲ በህይወቴ ስራ ሰርቻለሁ እንደው የሰውም እጅ ሳላይ የሰውም ሳላይ ትክክል ልጆችን አሳድጌያለሁ ትክክል የሰራሁበት ባርቲፊሻሉ በቃ አገልግሎቱን ሰጥቶኛል። አዎ ግን እኔ ደግሞ መቀጠል አለባቸው ነው አርቲፊሻሉን አድርገው ማለት ነው እንደ ባለሙያ። ምክንያቱም ደግሞ ለምሳሌ አሁን በዚህ በቀድሞ ጦር ሰራዊት አባል ውስጥ የሆነ ምንድነው ክበብ ውስጥ ነው እየሰራው ነው ያገዝፋቸው ነው ባስተናጋጅነት ማስተንግዶ ነው ቀላል ነገር አይደለም ለምንድነው እሱን አስተናጋጅነት ለማድረግ ይሄ አርቲፊሻሉ ግድ እንደው ድጋሚ ቢያረጉት ድጋሚ ብንሰራላቸው ጥሩ ነው። እዛው ያለውን አርቲፊሻል አስተካክለን ጥሩ ነገር ማድረግ እንችላለን። ከዚህ አንዳንድ ማቴሪያሎች ይዘን መጣ ይሄ ስመጣ አገኛቸዋለሁ እሱን ማስተካከል እንችላለን ምንም ችግር የለውም። ከዚህም ተጨማሪ ማቴሪያል ቤት ያለውን አርቲፊሻል ፎቶ አስተው ከላካችሁልኝ ያንን እዚህ ምንጠቀምባቸው ቀለል ያሉ ከእድሜያቸው ጋር የሚሄዱ ማቴሪያሎች አሉ። ቀበቶን ብንል ቀበቶ ሲስተሙን ብንል ማንኛውም ሲስተም ማለት ነው በሱ አድርገን በጥሮታ እድሜያቸውን የሚያገባድዱበትን ነገር ማድረግ እንችላለን። ጸጊ ዋናነት ግን የእናንተ ፍላጎት ይህ መስለኝ እናንተ ማቆም የለባቸው መስለኝ እያላቸው ያላችሁ ይህኛው ነገር በዋናነት ነገር ደግሞ ምንድን ነው እኔ አሁንም ባለፈው መጥቻቻለሁ ኢትዮጵያ የመጣው ጊዜ እንደውም አንዳንድ ሰዎችን አግዙኝ ብያቸው ነበር። እነዚህ የቀድሞ ጦር ሰራዊትን አርቲፊሻል እግር ለመስራት 35 ዓመት ቁጭ አሉ የቀድሞ ጦር ሰራዊት ወታደሮች አሉ። ማንም ያላያቸው አሁን እነዚህና እናቶ ማርቆስ መታገዝ ያለባቸው ሰዎች ናቸው። ለምሳሌ እንደ ምሳሌ መሰጣችሁ ማለት ነው ዮኒ፣ በጣም ነው የምታዘበው አንዳንድ ጊዜ የነ አቶ ማርቆስ አመራር የነበሩ የነዛ የሌሎች ሰዎች አመራር የነበሩ ሻለቃዎች ሊሆን ይችላል ወይ ደግሞ አዛዦች ሊሆን ይችላል ወይ ደግሞ ብርጋዴር ጄኔራሎች ሊሆን ይችላል። እነዚህ ጄኔራሎች እውነት ለመናገር ልጆቻቸውን በጥሩ ሁኔታ እያስተናገዱ ነው፣ እያስተማሩ ነው ያሉት፣ እያሳደጉ ነው ያሉት። ቤት አላቸው፣ ንብረት አላቸው፣ መኪና አላቸው። ከዛ በተረፈ የኛ ህዝብ በጣም ነው የሚያሳዝነው እኮ ለነሱ መኪና ይሸልሟቸዋል። እናቶ ማርቆስ ግን እጅ የላቸው። የእናቶ ማርቆስ ጓደኞች ግን እግር የላቸው፣ አይን የላቸው። ባለአራት እግር መኪና ግን የሚሸለሙበት ደረጃ ላይ ነው ያሉት። አይና አይሸለሙ አይደለም። ቢያንስ እነዚህንም እንደነ ማርቆስ ያሉትን ሰዎች የመጦሪያ ነገሪያቸው ይታይ፣ እንደው ህዝቡ ይርዳቸው፣ እንደው እነዚህ ባለሀብቶችም የሚሸለሙት ሰዎች እናቶ ማርቆስንም እዩዋቸው፣ አስቧቸው። በቃ የጠየቁት እኮ ቀላል ነገር ነው። ቤቴ ዝናብ ያፈሳልና ጣሪያው እንደ ጣሪያው ይስተካከልልኝ እኮ ነው፣ መኪና አይደለም። እውነት በጣም እኮ ነው የሚገርመው። በጣም እቺ በጣም ቀላል ነገራችን እና ህብረተሰባችን፣ እናንተም ይህን በማውጣታችሁ በጣም ነው ደስ የሚለው። ልትመሰገኑ ይገባል። ሳይ በእውነት እንደዚህ ተረሱ ሰዎች ወደ ሚዲያ ማምጣቱ ቀላል ነገር አይደለም። የእናንተም ውጤት ለእነሱ መታየት መቻል አለበት። ጸጊ፣ በእኛ በዚህ አርቲፊሻል በኩል መስራቱ ያለው ነገር ምንም ችግር የለም፣ ያስደስተናል፣ እንሰራለን። ግን ቀጣይ ህይወታቸው ደግሞ ያሳስበናል። አርቲፊሻሉ ውድ ነው። ያን አርቲፊሻል ሰርተን እኛ ከሰጠናቸው በኋላ ትንሿ ነገር ካስቸገራቸው የእኛስ ዋጋ ምንድን ነው? የእኛስ እርዳታ የሚመስጠት ምንድን ነው? እኛስ ካልታገዝን፣ እነዚህም ሰዎች ካልታገዙ ምንድን ነው ትልቁ እንትን ነው? እና ይህን ነገር ብናስበው ጥሩ ነው። አቶ ማርቆስ፣ አቤት። እቤት ያለውን አርቲፊሻል በፎቶ ይልኩልንና ራሱን አርቲፊሻል አስተካክለን ጥሩ እንደው እስከ የሚችሉት ጊዜ እድሜዎት ጊዜ ድረስ እንዲያደርጉት እናደርጋለን። አቶ ማርቆስ፣ እሺ። ሌላው ነው አዎ፣ ሰለሞን፣ እኛም አቶ ማርቆስን እዚህ ስቱዲዮ ስንጋብዛቸው አንተንም ካለህበት ሀገር ስናገናኘ አንድም የሰሩት ውለታ አልተከፈላቸውም፣ እጃቸውን አጥተዋል፣ አርቲፊሻል እጅ አንተ ጋ አለ ብቻ ሳይሆን ኑሯቸውንም አስበን ነው። ያው አንተ እንድታያቸው ብቻ ሳይሆን የኢትዮጵያ ሕዝብ ነው በዚህ ሰዓት እየተመለከታቸው ያለውና ያም ሕዝብ ጋር እንዲደርስና የሚገባቸው ዋጋ እንዲከፈላቸው ስንል ነው እሳቸውንም ወደ ስቱዲዮ እየጋበዝ ነውና ያሰብነው ነገር ይሳካል ብለን እናስባለን። ጥሩ ነው። እኔም አንድ አሁን ካንተ ንግግር የተረዳሁት ምንድነው አቶ ሰለሞን
በውድ ዋጋ የሚመጣው አርቲፊሻል እግርም ይሆን እጅ እናንተ በብዙ ያው የሰው ፊት አይታችሁ ከሆነ እናንተ መጣመጡት ባለፈውም እዚህ ስቱዲዮ ጋብዘን ነግረናል በርዳታ መታገኙትን የሰው ፊት አይታችሁ መጣመጡትን በጣም ውድ የሆነውን ነገር እዚህ መጣችሁ ስትገጥሙላቸው የተሻለ ህይወት እንዲኖሩ ነው ግን በሚገጠምላቸው አርቲፊሻል እግር ወይም እጅ ብቻ ምክንያት አይምሯቸው ሰላም ያገኛል ማለት ግን እንዳልሆነ አንተ ማስመረህበታል ትልቁ ነገር የሰው ልጅ የህይወቱ ጣውረዱን ማሸነፍ ሲችል ነው አንዱ ግቡና አባታችንም እንደነገሩን በኑራቸው በጣም የተቆሳቆሉ ናቸው ስለዚህ ይሄንንም ነገር አርቲፊሻል ከዚህ በኋላ ላለመጠቀም ያሰብኩ ነው ያሉትም ሙሉ በሙሉ ላለመጠቀም የመፈለግ ሳይሆን ኑሮ ይቀድምብኛል መጀመሪያ ምንድነው መጀመሪያ መቀመጫ እንደሚባለው ቤቴ ያለበት ሁኔታ ይሄ ነው ኑሮ ያለበት ሁኔታ ይሄ ነው መጀመሪያ እሱን የሚያሳስበኝ ማለታቸው ቀላል ነገር አይደለም ራሱ የሚቀድመውን ነገር ያስቀደሙ ነው ስለዚህ እንዳልከው የናንተም ልፋት በውጭ ያላችሁ ኢትዮጵያውያን በማንኛውም መልኩ እዚህ አገር ቤት ያሉትን ሰዎች ስትረዱ የናንተም ልብ የምታርፈው ሙሉ የሆነ ደስታ እንዲደሰቱ ዘንድ ሲሟላላቸው ሲሳካላቸው ስታዩ ነውና ጋሽም ወደዛ አይነት ግዴታ ውስጥ የገቡት ያንን አስቀድም ያሉት መነሻው ኑሮን በማስቀደም ይሆናል በያስባሉና አንተም ያልከው ምክር በጣም ጠቃሚ ምክር ነው ብለን ነው እናስበው ምክንያቱም ኑሮ አለ ጤንነት አለ ወይም ጤናማ አካል አለ ሁለቱ ነገሮች ደግሞ አንድ ላይ ስሙም ሆነው ሲሄዱ የበለጠ የሰው ልጅ በልቡ ሀሴት ያደርጋል ይሄንን ነው እንግዲህ ካንተ የተረዳሁት ስለዚህ ስትመጣ ያለውን ነገር ታይላቸዋለ እኛም ፎቶግራፍ አንስተን ያለውን ነገር ወዳንተ እንልካለን ምናልባት ሌላ ጆት ማየት የምትፈልግ ከሆነ እጃቸውን እጃቸውን እስቲ አሁን አጣምሮት ነው ያሉት አቶ ማርቆስ ትክክል ያው ያው አሁን ህብረተሰቡ አሁን ህዝቡ እንደሚያው እስቲ ወደ ላይ ከፍ ያሉት እስቲ ያሳይ እንደዚህ ነው ያሉት አሁን ይሄ ህይወታቸውን በሙሉ እንደዚህ ነው ኖሩት ማለት አቶ ማርቆስ አሁን እሱን ያው በመናስተካከለው መልኩ ማስተካከለን ይችላል አሁን የጥረታ ድምዩት ላይ ነው ያሉት ወደ ቤተ ክርስቲያንም ሲሄዱ ወደ ለክሶም ሰርግም እድርም እድርም እንደውም እንደሚሰሩ ተስፋ አረጋለሁ ወንበር ማሳተፍ እንኳን መስልም ቢሆን ማለት ነው ደርሶ ቀላል ይምንት ነገር ነው በጣም ይሄን ራሱ ማድረጉ ቀላል ነገር አይደለም እንዲያውም እኔ አንዳንድ ጊዜ ምን ይደረጋል መስሎት አቶ ማርቆስ እዚህ ሀገር ላይ እንደዚህ የጥረት አድሚያቸው ላይ አካል ጉዳተኞችም ይሁን ጉዳት አልባዎችም የነጻ አገልግሎት የማስተማር አገልግሎት ፍሪ ሰርቪስ የመስጠት ነገር አለ ይሄንንም ራሱ ለማድረግ እሱ ምንም የሚያሰጥ ነገር የለም አርቲፊሻሉን አድርገው ማለት ነው አርቲፊሻሉ በኩል እኛ አስተካክለን እንሰራለታለን እቤት ያለ ምንም ችግር የለም እዲቪውን ጤናውን እስተን እናረጋግጥና ዋናው አቶ ሰለሞን ሌላ ነገር ትንሽ የምናገረው አስተያየት ምንድነው ይሄ የቀድሞ የኢትዮጵያ ሰራዊት ድጋፍና ልማት ማህበር የሚባለውን ተጠናክሮ ለወደፊቱ እንዲቀጥል እና አደራ እኔንም ምስጋናዬም ለነሱም እንድታቀርቡልኝ ለነዚህ ለአበቦች መሃል የ65 ዓመት ሽማግሌ መቀመጡና እቺ መተንፈሱ ራሱ ምስጋና እንዲያደርጉልኝ እጠይቃለሁ በእውነት እናመሰግናለሁ በተለይ እዚህ ደረጃ ላይ ያደረሰኝ የማይበሩ አማራር ስፔሻሊ አቶ ብራኑ አማሬ አምሳለቃ ብራኑ እንደባትና እንደናት በጣም ስለኔ ተሰምቶ ተቆርቁሮት ከፋር ጎኝ ነው ተቀበለኝና ስቲል አሁን ምሱ ጋር ያለው ምሳሳት እንኳን ዝም ብለው ማልታል ምናምን ይለኛል እንግዲህ የምሰማው ምንድነው እንዴት አርጎ ይበላል እንዴት አርጎ እንትን ይጠቀማል የምለው ነው መሰለኝ እንደናት እንደባት ሆኖልኝ ነው ለኔ ምንም ያገኝ ያጣ እንደዚህ ማለቱ ለኔ ዶሮ ወጥ እንዳበላኝ ነው ቆጥሯለሁ ልጅ ከፊት የሰማኝምና በማህበሩ ላይ ደሞ አንዳንድ ሁኔታዎች አሉ አንዳንድ አላማ የሌላቸው አልፎ አልፎ ይኖራሉ መሰለኝና በነሱ በኩልም ብርታትና አይዞዋ ማለት ድጋፍ እንድትሰጣቸው በዚህ አጋጣሚ ለመግለጽ ፈልጌ ነውና አመሰግናለሁ። መልካም ወታደር ማርቆስ ቶሎሳን ከዚሁ ከአዲስ አበባ እንዲሁም ደግሞ አቶ ሰለሞን አማረን ከሀገረ እንግሊዝ አድርገን በህይወት ገጠመኝ ውስጥ የገጠመውን ነገር ለሀገር የተከፈለውን መስዋዕትነት አስመልክተን በዚህ መልክቶ አይተናል። ወታደር ማርቆስ እዚህ ሲመጡ የብዙዎች ተምሳሌት ናቸው ብለን ነው። አቶ ሰለሞንም እሳቸውን ሲረዳ ብዙዎች እንደረዳ ነው የሚያስበው። በቀጣይ እንግዲህ አቶ ሰለሞንም እንደነገረን በሀገር አቀፍ ደረጃ ትልቅ ተቋም እየተገነባ ነው ያለው። ያ ለብዙዎች ተስፋ ነው። አቶ ሰለሞን ደጋግመው እንዳሰመሩበት ማንም ሰው
ከዚህ ከየኖርበት ካለው ደቂቃና ሰዓት ቀጥሎ የሚመጣው ነገር አያቀምና አካል ጉዳተኝነትና ብቻ ሳይሆን ሞትንም ይዘን ነው የምንዞረው። ማንንም ሰው ከዚህ የዚህ ያካል ጉዳተኝነትን ያመልጣለው ማለት አይችልም። ምክንያቱም በህይወት ከተመኙ የሚገጥመው ነገር አያውቀውምና ስለዚህ ይሄ የሁላችንም ችግር ነው የሁላችንም እሳቤ ያስፈልጋል ማለት ነው። እንግዲህ በቀዳሜ ከሳታችን ወታደር ማርቆስ ቶሎሳን እዚህ አምጥተን ስንነገር ለሀገር በተለያየ መልኩ መስዋዕት ለሆናችሁ ሀገራችሁ ታስባችሁ ዘንድ እኛም ወደፊት ስራችንን አጠናክረን የምንቀጥል ይሆናል ማለት ነው። አቶ ሰለሞን አማረም ከእንግሊዝ ሀገር አብረውን ስለነበሩ እጅግ በጣም እናመሰግናለን። ለወታደር ማርቆስ ቀጥሎ እንግዲህ የሚደረግላቸውን ነገርም እኛም ተከታትለን ወደናንተ ምናደርስ ይሆናል ማለት ነው። የእንግዳ ቆይታችን በዚሁ ይጠናቀቃል። ወደ ቀጣዮቹ የቀዳሜ ከሳ ዝግጅቶች እናልፋለን። አብረን እንቆይ።